ክቡር ዶክተር አብይ አህመድ እናንተን በመውደድ በማክበር ለኢትዮጵያዊነት በጋራ ለመኖር በጋራ ለመበልጸግ መጥተዋል። በዚህ በኩል አላችሁ እዛው ባላችሁበት ትሆናላችሁ። በጣም ይቅርታ። በጣም እናመሰግናለን። Yeah.
ልቃን ዶክተር አብይ አህመድ ያሰሙትን ነገር ለመደገፍ ነው የመጣሁት። በህይወቴ የተፈጠርኩት በዚህ መንግስት ነው፣ በኢህአዴግ ዘመን ነው የተፈጠርኩት። እንደዚህ አይነት እድል አይቻላቅም። ይሄን እድል ለማየት በመብቃት እጅግ በጣም ደስ ብሎኛል። ዛሬ ተገኘሁት እሳቸውን ያሰቡትን ሀሳብ በመድ የመደመር የሚሉትንና ስንኖር ኢትዮጵያዊ ስንሞት ኢትዮጵያውያን ሆነን እንሞታለን ያሉትን ነገር ለማሳካትና የእሳቸውን ሀሳብ ለመደገፍ ነው ዛሬ እዚህ የተገኘሁት። እግዚአብሔር ደግሞ ኢትዮጵያውያንና ህዝቦቿን ይባርክ። Thank you.